ወዴትም እያመራ እንደሆነ አቅጣጫውን በሚመለከት ምን ማድረግ እንደሚገባን እንደ ትግራይም ሌላው ህዝብም ጋር ከሌሎች የኢትዮጵያ ብሔር ብሔረሰቦችም ጋር ምን እንደሚሰራ ምን መስራት እንደሚገባን ዘርዘርን አይተናል። የተለያዩ ውሳኔዎችም ወስነናል። ዛሬ መግለጽ የፈለኩት በዋና ጉዳይ ነው። በጣም አንገብጋቢ በሆነ ጉዳይ የኢትዮጵያ ህዝብ የኢትዮጵያ ብሔር ብሔረሰብ የኢትዮጵያ ብሔረሰብ ዲያቆን እየፈጸመ ያለው ከልዩነት ጋር የተያዘ አይደለም። የፖለቲካ ልዩነት በራሱ መንገድ ሄዳለ። እንደ ህዝብ ለመብት ለምን ትከራከራለህ ነው? ለምን ምርጫ አካሄድክ ነው? ለምን በገፍ ወጣህ ነው? ለምን በራስህ የራስን እድል በራስህ የመወሰን እንትን ተጠቀምክ ነው? እኔ የምልህ አምባገነናዊ ውሳኔዎች ተግባራዊ ለምን አላረክም ነው? ስለዚህ የሰበው ግን የሁሉ ውርጅብኝ በህዝቡ ላይ ወርዶ እያለ አሁን ደግሞ በጉልበት እንጨፈልቃለን የሚልም እንቅስቃሴ እየታየ ነው። ለየት ያለ ሁኔታዎች እየታዩ ናቸው። በአገር ደረጃ በየትም ያለ የመከላከያ ሰራዊት ተጠንቀቅ ተብሏል። በተጠንቀቅ ተዘጋጅ ተብሏል። ሙሉ ሰራዊቱን ተዘጋጅ የሚያሰኛል። ሌላማ እና ቆራሪ አለ። ይሁን ያለው የትግራይ ህዝብ ጋር በተያዘ ያለው ልዩነት በጉልበት ፈተዋለሁ የሚል አቅጣጫ እንደተያዘ ነው የሚያሳየው። እኛ ያልነው ወደ ውይይት እንሄድ ነው። የፖለቲካ አቅጣጫ ይሁን የምርጫ ይሁን አብረን ተነጋግረን እንወስን ነው። ባለው ዘው ብሎ መሄድ አይቻልም ነው። ስለዚህ መፍትሄው ፖለቲካ እስረኞችን ፈቶ ወደ ውይይት መምጣት ነው። ይሄ ተወርውሮ በወታደር በመሳሪያ በጥይት የፖለቲካ ችግር ፈታለሁ ማለት እልቂት ካልሆነ ይሄ ከሆነ ዘንዳ ለምንድን ያስፈልገው የሁሉ ዝግጅት ነው? አገር በሙሉ በተጠንቀቅ የተለየ ነገር እንደተፈጠረ የውጭ ወራሪ ኃይል በሌለበት የሁሉ ተጠንቀቅ የሚያሳስብ ነው። ማዕከላዊ መንግስትና የፌደራል መንግስት በጋራ የሚሰማሩበት ነው። በጋራ ያቀዱት ነው። ከትግራይ ህዝብ መንግስት ድርጅት ያለው ልዩነት የውጭ ኃይልን በመጠቀም የውጭ ሰራዊትን በመጠቀም በውጭ ኃይል ተጠቅመህ የራስህንም ተጠቅመህ ማንበርከብ የራስ ኃይልም አያስፈልግም ነበር። የፖለቲካ ልዩነት ስለሆነ የውጭ ኃይል ስለምን አስፈልገ? ስለዚህ ትልቅ ክህደት ተፈጽሟል። የተፈጸመ ነው የሚል ነገር ነው ያለን። ይህ በመሳፍንት ጊዜ በተለያየ መልኩ ሲታወቅ አዲስ ክስተት፣ ስለዚህ በጣም አሳሳቢ የሆነ ሁኔታ እየተፈጠረ ነው። እኛ የምንፈልገው ሰላም ነው። እስካሁንም በሰላም ነው። ይታወቃል የሁለት ዓመት ምን ያህል በደል በትግራይ ህዝብ እየተፈጸመ እንደመጣ። ግን እኛ በሰላም ይለቅ ከነ ልዩነቶቻችን አዲስ አሁን የተፈጠረነት የለም። ምርጫ ማካሄዷ ብቻ ናት። ካልሆነ የቆየ ነው። ሄዶ ሄዶ በምርጫ ነው ሁሉንም መፍታት የምንችለው። አሳሳዎች ግን ምንም ችግር የላቸው። አሁን እኛ ምንም ችግር የለውም ባይ ነው። ብልጽግናም እንደ ፓርቲ መቀጠል ይችላል። ማንፈቃጭ ክልካ ያለው እስከተደራጀ ድረስ መቀጠል ይችላል። ሌላውም ኃይል ስልጣን የሚያዘው ግን በህዝብ ነው። ፖሊሲ ስትራቴጂ መያዝ ይችላል። ህዝቡ እስከደገፈው ድረስ የራሱ መንገድ ነው። ህዝቡ ካልተቀበለው ሌላ ነው። ስለዚህ ልዩነት የሚፈታበት አግባብ አለው። በዛ ነው እኛ ምናምነው። በዛም ስለሆነ ነው የቀጠልነው። ትግራይ ሁለት ዓመት አካባቢ ብዙ ግርግሮች እንዳሉ ይች ክልል ማንህ የማይባልበት ከየት መጣህ የማይባልበት ዞር ዞር እያለ የማይሄድበት የፈለገው ቋንቋ እየተናገረ የሚሄድበት ክልል ይሄ ነው። ፌዴራሊዝም እሱ ነው አስተሳሰቡ። ማንም ዜጋ የትም ቦታ ሄደው እንዲንቀሳቀስ መስራት እንዲችል። ስለዚህ ለምን እኛ ሰላሙን ስለምንፈልገው አብሮነት የኛ አጀንዳ መልካም አስተዳደር ማስፈን ነው።
የበጀት አጀንዳ ተቋሞች ቀጣይ የሆኑ ተቋሞች መፍጠር ነው፣ ለውጥ ማምጣት ነው፣ ልማት እድገት ማምጣት ነው የኛ አጀንዳ። የኛ አጀንዳ ውጊያ አይደለም፣ ሊሆንም አይችልም። በዚህ መልኩ ነው እስካሁን እየሰራን የመጣ ነው። የለም የእናንተ ሰላም ይደፍ፣ ስለዚህ በጉልበት እናፈርሳችኋለን የሚለው አስተሳሰብ ተቀባይነት ሊኖረው አይችልም። ተቀባይነት ሊኖረው አይችልም ብቻ ሳይሆን እኛም እንገጥማለን፣ ህዝባችንን ይዘን እንገጥማለን። ትግራይ ህዝብ ለመብቱ ስለቆመ ብቻ ያ ሁሉ በደል እንዳይበቃው እንደገና በጉልበት መሆን ያለበት የሚለው ነገር ተቀባይነት የለውም። የማንፈልገው ውጊያ ነው። ተገደን ግን ልንገባ እንችላለን። ተገደን ልንገባ እንችላለን። መብታችን መርገጥ የሚፈልጉ ኃይሎች ካሉ ህዝባችንን ለመቀጥቀጥ፣ ለመበደል፣ ለማንበርከክ ይሄ የልዩ ኃይል የሚሊሻ ጉዳይ አይደለም። ሁሉም አቅማችን አነሳስተን እንገጥማለን። የህዝብ ውጊያ ነው የሚሆነው። በህዝብ መብት ላይ የመጣ ህዝብን ለማንበርከክ ትገዛ ሰጥ ለቅ ብለህ ተገዛ ሁሉ የሚመጣ ስለሆነ ሁሉም አቅማችን ነው የምንጠቀመው። አሁንም ትግራይ ህዝብን ለማንበርከክ የሚመጣ ሀይል ውጊያ ስለሆነ በእኛ በኩል ጉልበተኛ ነው እየመጣ ላንበርከካችሁ፣ ልግዛችሁ፣ ድምጻችሁና አጠፋዋለሁ እያለ የሚመጣውን ሀይል ድምጻችን ሊጠፋ አይችልም። በምንም አይነት የፈለገው ሀይል የፈለገው መሳሪያ ቢዝም ሊያሸንፈን አይችልም። የፈለገው አሸናፊ ነው። የእኛ ግን ጠንካራ ነው። እየመከተ መጥቷል ስንት ነገር። አሁን ደግሞ ወደኋላ አንልም። ደጋግመን የምንለው ግን አያስፈልግም ነው። አያስፈልግም። እኛ የምንፈልገው ሰላም ነው። ልዩነትም በጠረጴዛ ዙሪያ ነው። ሁሉም ፓርቲዎች ያሉበት ነው። ሁሉም ነው እየተቀጠቀጠለው። ሁሉም በቅማንቱም በተለያየ አካባቢ ሰላም ያው ደፍርሷል፣ ቆይቷል። ከደፈረሰ መፈናቀሉ በሚሊዮኖች ነው፣ ሞት በሺዎች ነው፣ እስራቱ እንደዛ ነው፣ እንግልቱ ስፍር ቁጥር የለውም። ተደምሮ በሰላም መታገል ማም እያየን ለትግራይ ትግራይ ነክ ከሆነ በቃ ትግራይ ነክ ብቻ ሆን ፈረንጂ ይሁን ምናምን ጎትቶ ማውረድ ነው ከአይሮፕላን። ስለዚህ መቆም ነው ያለበት። ህዝቡ በጣም እየተንገላታ ነው፣ ጉዳት እየደረሰበት ነው። መቆም አለበት። ወንጀለኞች መጠየቅ አለባቸው ነው። ይቁም ብቻ ሳይሆን ወንጀለኞች ይሁን ምንድን ነው ሁሉ ጭፍጨፋ በየተራ ሁሉም ግድያ በግድያ ነው። ምን አደረገ ይህ ህዝብ? በሌላ ማሳበብ ደግሞ መቅረት አለበት። ፖለቲካው ነው ችግሩ፣ ሁሉም ላይ ያለው ፖለቲካ ከትግራይ ብቻ አይደለም። ሰላም መሆኑ የራሱ መንግስት መኖር ካልሆነ በስተቀር ሁሉም ጋር ያለው የፖለቲካ ችግር ነው። ምን ተአምር ተፈጠረ በዚህ 2 ዓመት? አሁን ተጨማሪ እያየን ያለ ነው ከግርግር ጋር በተያያዘ የኤርትራ መንግስት ያለው ጣልቃ ገብነት ነው። የኤርትራ መንግስት የኢትዮጵያ ጉዳይ የእኔ ጉዳይ ነው ብሏል ፕሬዚዳንት ኢሳያስ በግላጭ። ተው ተው አልተባለም። አቁም፣ የራስን ስራ፣ ጣልቃ ገብነት ነው አልተባለም። በግላጭ ዶክተር አብይ እንደርግፋል የራሱ ዜጋ የራሱ ወገን በሌላ ውጭ ኃይል ሲራከስ ሲዋረድ ደስ ይለዋል። ተቃውሞ አያውቅም። አንድ ቀን ተደጋጋሚ ነው ይሄ አባባል። ተው በትግራይ ላይ አታነጣጠር አልተባለ። ትግራይም ኢትዮጵያዊ ነው፣ ኢትዮጵያውን ነው እየነካ ያለው አልተባለ። እንደፈለግ እኛም እዚህ እያወቁን ስለሆነ በሰላም እንደፈለግ ነው መግዛት ስላልቻል ይቀጥቅጥልን እሱም አቅም ካለው። ስለዚህ ተባብሮ እየተሰራን ቆይቷል። የሁለቱም አገሮች ሰራዊት ምሽግ ላይ ያለ ሁለቱም መሪዎች ምን ከምሽግ ቢያወጡት
ከምሽግ እንዲወጣ የሚያስችለውም ስምምነት ለምን አይደረግም? ተጀመረ፣ ተዘጋ። ሁሌ ግን እነሱ በጣም ቅርብ ጓደኛሞች ናቸው። እንደዚህ አይነት ግንኙነት ካለ ያው ችግር መፍትሄ ለመፍታት መጠቀም ነው ያለብን። የተሻለ እንቅስቃሴ፣ የተዘጋው መንገድ እንዲከፈት፣ የልማት እንቅስቃሴ፣ የንግድ እንቅስቃሴ፣ የኢንቨስትመንት፣ ሌሎችም ትብብሮች ማድረግ ይቻል ነበር። እንደተዘጋ ነው። ሁለቱ መሪዎች ግን ያላቸው ግንኙነት ይታወቃል። ለምን? ምን አይነት ተቃርኖ ነው? እስከዚህ ድረስ ገብቻ ነው። ይሄ እንደ አንድ ካርታ መጫወቻ ነው እየተጠቀምበት ያለ የትግራይ ህዝብን ለመቀጥቀጥ። እሱም ፌዴራል መንግስት ደግፎኛል ትግራይ የከለከለኝ፣ በእኛም አይ ትግራይ ደስተኞች አይደለም። ድሮ የራሳቸው ሚኒስትር ይስራው፣ መከላከያ ሚኒስትር የሚሰራው መከላከያ ሚኒስትራው፣ በሽማግሌዎች የሚሰራው በሽማግሌዎች፣ በምሁራን ተቋማዊ ይሁን፣ ግልጽ ይሁን። የሁለቱ ምስጢር መሆን የለበት። የመንግስት መሪዎች ናቸው፣ ግልጽ ይሁን፣ ተቋማዊ ይሁን። መፈታት ይችል ነበር ነው የምለው። መፈታት ይችል ነበር። እኛ ምክንያት በጋራ መወስነናል እንደ ኢህአዴግ የምፈታ ብለን። ታዲያ የታለ ትቆይ ናት ይቺ አጀንዳ? እነዚህ ካልተቀጠቀጡ እዛው ይቆይ። ስለዚህ ሁላችን እንደተካተል ነው። ያው ሰራዊቱ ምሽግ ላይ ያለ ኢትዮጵያ አየር ኃይል በዶክተር አብይም ጉብኝት ተደርጓል እንዳልነው፣ እስከዚህ ድረስ ከሆነ መቀራረቡ ለምንድነው የማይፈታው ነው? ማን ነው ያወቀው? እስቲ አደባባይ በአደባባይ ይከፈት፣ እንትኑ መድረኩ በአደባባይ ለምን ይዘጋል? ስለዚህ ህዝቡም ሰራዊቱም ማወቅ አለበት። እንዳልተፈለገ ይህ ነገር እንዲቀጥል ይፈለጋል። ይሄ ጉዳይ ትግራይ ካልተወቀጠ፣ ትግራይ ካልተዳከመ የራስን ዜጋ የውጭን ኃይልን ተጠቅሞ ለመምታት ተፈልጎ የቆየ ነው። አሁን ደግሞ ለወታደራዊ ዝግጅትም እየተጠቀሙበት ነው። መከላከያ ሚኒስቴር መግለጫ ወጣሁ ባል አለ፣ በነጋታው የኤርትራ መንግስት መግለጫ ወጣ። ያው ሁላችን እንደምናውቀው መከላከያ ወጣ፣ ኤርትራ ተከትሎ መግለጫ ወጣ። ያው ሁሉም በትግራይ ላይ ያነጣጠረ ስለሆነ በሰራዊቶች ውስጥም የሚወርዱ መመሪያዎች አሉ፣ ያው በግልጽ የማይታይ ለህዝቡ፣ እኛ ግን የምናውቃቸው። ተዘጋጅ፣ በዚህም ተዘጋጅ ነው፣ በኤርትራም ተዘጋጅ ነው። መምታት ትግራይን ታቅዶ እየተሰራ ነው ያለው። ይሄ ጠቅላላ አገርን የሚያጠፋ ነው፣ ትግራይን አይደለም። ጠቅላላ አገርን የሚያፈርስ የትግራይ ተደርጎ ሊወሰድ በፍጹም አይችልም። እኛ እንደሆን እንገጥማለን፣ አላማ አለን፣ ለዓላማችን መስዋዕት እንከፍላለን። የፈለገ ይሁን እኮ ማንም በረከከም። አድዋ እዚህ ነው ያለው። ሌላ ታሪክም ሰርተናል ከደርግ የፈለገ ኃይል ቢመጣ ትግራይ መቀበሪያ ናት። የአድሃሪ ኃይል ሊፈንጫችን በምንም አይነት አሸናፊ ሁሌ መሳሪያ አይደለም። ሌላው ግን የራሱ ድርሻ ይጫወት ነው የምንለው። የትግራይ ብቻ ስላልሆነ የሀገርም ነው። ሰራዊቱም እንደዛ ከውጭ ኃይል ጋር ተሳስሮ የራሱን ዜጋ የሚመታ ሰራዊት ሊኖር አይችልም። እንዴት አይነት ተገላቢጦሽ ይሆናል? ሰራዊት ለህገ መንግስት፣ ለህዝብ የቆመ አገሩን ከጥቃት የምንጠብቀው። ዋናው ልዩነት በፖለቲካ ጠረጴዛ ውይይት ብቻ ነው የሚፈታ። ሁሉም የሰራዊት የመከላከያ ሰራዊት አመራርም አባላት ማወቅ ያለበት ይሄ ነው። ከትግራይ ህዝብ ያለው ጉዳይ፣ ከትግራይ መንግስት ያለው ጉዳይ፣ ከትግራይ ከህወሓትም ጋር ያለውም ከሌሎችም የሚፈታው በጠረጴዛ ነው። ግን እኛ የምንለው ልዩነት ከትግራይ ብቻ አይደለም፣ ከኦሮሞውም፣ ከአማራውም፣ ከደቡብም፣ ከአፋሩም፣ ከጋምቤላውም፣ ከቅማንትም፣ ከሁሉም፣ ከሶማሌውም፣ ከሁሉም ብሔር ብሔረሰብ ነው።
ስለዚህ አሁንም እኛ የምንለው ፈቶ በየከርቸሌው ያለው በየእስር ቤቱ የገባው ከውጭም ውስጥም ያሉ ደጋግመው የሚታሰሩ ሰዎች አሉ። ይፈቱና ቁጭ እንበል፣ ውይይት እናካሄድ። የትግራይ አይደለም አንድ ልዩነት ነው። ከትግራይ አጠቃላይ ነው፣ እንደ ሀገር ነው ችግር ያለው። ትግራይ መንግስት ስላለው ብቻ ተሳስሮ ከህዝቡ ጋር ይሰራል። ልዩነታችን ይሄ ነው። እንደ ሌላው ፓርቲ ነን ማለት ነው፣ በፓርቲ ሲታይ። ስለዚህ የሰራዊቱ ማወቅ ያለበት የችግር በፖለቲካ እንጂ በወታደራዊ ኃይል በፍጹም ሊፈታ አይችልም። ይህ ወታደራዊ የሚታዩ ዝግጅቶች ለምን በተጠንቀቅ የትግራይ ህዝብ ህገ መንግስት ነው ያከበረው። ኮሮናም እየተከላከለ ምርጫ አካሂዷል። ሁላችሁም ያያችሁት ነው። ከዛ በኋላ የተፈጠረ ነገር የለም። በሰላም ነው ያለቀ። ታሪካዊ ምርጫ ነው። በዓለምም የታየን በሀገር ብቻ አይደለም። ራሱን አስተዳዳሪዎች በራሱ መምረጡ እንዴት ብሎ ነው ጥፋት የሆነው? የራሱን አስተዳዳሪዎች ይቅርና ኮሮናን በመከላከል በኤርትራ ጦርነት ጊዜም ምርጫ አካሂደናል እንደ ሀገር። ኮሮና ከውጊያ በላይ አይደለም። በጦርነት ጊዜ ቁርጠኝነት ቢኖር እኛ የፈቀድንላችሁ መሪዎች በእኛ ትዕዛዝ የተፈቀደላቸው መሪዎች ለምን አላስተዳደሩም ነው እንደ ከምርጫ በፊትም ደብረጽዮን ነበርኩ አመራር፣ አሁንም ከምርጫ በኋላ ይሆኑ። ከምርጫ በፊት ህወሓት ነው፣ አሁንም ህወሓት ነው። ምን ልዩነት አለ? አዲስ አመራር፣ አዲስ ፖለቲካ ድርጅት፣ በጣም ያው ህዝቡ የመረጠው ነው። ስለዚህ አዲስ የተፈጠረ ተአምር በትግራይ ምንም የለም። ህዝቡ ለምን መብቱ ተጠቀመ? በቃ ህዝብማ መከበር አለበት። እብን ተሳስቷል ብንልም ማለት ነው፣ ተሳስቷል ብንልም መከበር አለበት። ገና አልተሳሳተም። አስፈራርቶ ሊሆን አይችልም። የውስጥ ፍላጎት እንዳለው የትግራይ ህዝብ አሳይቷል። እየተተኮሰበትም ነው የወጣው። አይ ተኩሳችሁ እኔን አታስቀሩኝም፣ ምርጫን አካሄዳለሁ። ከጫፍ ጫፍ አንድ ድምፅ ነው የታየ። ታሪካዊ የምንለውም ለዚህ ነው። ይሄ ብቻ መስመር እያደረገ ዝም ብለህ ራቅልኝ ብቻም አይደለም፣ ሰልፍ ላይ ስርዓት ያለው ምልክት እያደረገ መሬት ላይ እስከዚህ ድረስ ጠንቅቆ የሰራ ህዝብ አብነት ነው መሆን ያለበት። እንዳልኩት መመስገን ነው የሚገባው። አሁን በግልባጭ ግን ቀጥቅጠው ነው። ሰሜን እዝ በርከት ያለው ትግራይ ውስጥ ነው ያለው፣ ብዙ ሰራዊት ነው ያለው፣ የሀገሩ ዳር ድንበርን እየጠበቀ ነው ያለው፣ ምሽግ ላይ ነው ያለው። ህገ መንግስትን አክብሮ ተልእኮውን እየፈጸመ ያለ የትግራይ ህዝብ ሲቸገርም ችግሩን ለማቃለል በጣም መንጋ ሲመጣ አብሮ እንደ አርሶ አደሩ እየዘመተ ኮሮናም እንደዚሁ ለመከላከልም የራሱን አስተዋጽኦ እያደረገ የተለያዩ ማህበራዊ ችግሮች የምላቸውን ለማቃለል የህዝቡ አካል ሆኖ ድሮም የህዝቡ አካል ነው፣ በተግባር ደግሞ ህዝባዊ ሆኖ ከህዝቡ ጋር እየሰራ ነው። የሰራዊት እኛ የምናየው በትውልድ አይደለም፣ በተልእኮ ነው። ከየት መጣ ኃይል የለም። ትግራይ አካላችን ነው፣ እናከብረዋለን። የውጭ ጠላት ለመመከት ብዙ መስዋዕትነት ከፍለዋል። የትግራይ ህዝብም አብሮ መስዋዕትነት ከፍለዋል። ከአሁን በኋላ ለሚተካ ከኤርትራ በኩል የሚመጣውንም የሰራዊት ብቻ ሳይሆን ህዝቡም ከሱ ጋር ነው፣ አብረን ተሰልፈን የምንገጥመው። አብረን ተሰልፈን መስዋዕት ከፍለን መጨመር ከፈለገ የሚለው ግን እንደ ጥያቄ ማየት አለብን። አዲስ ኃይል ስላለን ይሄ ስለማይበቃ ነው? ይሄ ጥያቄ መመለስ አለበት። ቅድም እንዳነሳሁት የፖለቲካ ልዩነት በፖለቲካ ነው የሚፈታው ነው ማለት ያለበት ሰራዊቱን በአጠቃላይ ትግራይ ያለው ያውቀዋል በዝርዝር ሁኔታው። ስለዚህ ማያስፈልግ ውጊያ እንዳንገባ ይበቃል ቆም ብለን እናስብ መባል አለበት።
የሰራዊቱ አመራርም ወታደሩም ለምን ምንድን ነው እየተፈጠረ ያለው? ቆም ብለን እንየው፣ እንፈትሸው። እያየን ያለው የፖለቲካ ችግር ነው። በፖለቲካ ደግሞ መፍትሄ አምጡ መሪዎች። ክልል ላይ ያለው ፌዴራል ላይ ያለው መፍትሄ አምጣ ነው የሚባል ያለ ህገ መንግስት ለሚያከብር ህዝብ ሄዶ መበጠጥ አይደለም። ተልእኮም ህገ መንግስት መጠበቅ ነው። ህገ መንግስት ተጠብቆ ነው ያለበት ትግራይ። ሰራዊቱም ይህንን እያየን ያለበት ተግባር። ስለዚህ ይህ ጉዳይ በጽሞና ወደ ግጭት እንዳንገባ ጥንቃቄ ያስፈልገናል። ምንም ግጭት አያስፈልግም፣ ምንም። ስለዚህ ሰራዊቱ ታሪክ ነው መስራት ያለበት፣ ወደ ሌላ የጎደፈ ታሪክ ውስጥ መግባት የለበትም። እኛ ለሁሉም እያሳወቅን ነው፣ ለዓለም መንግስታት፣ ለሁሉም የችግር ሄደ ሄደው አህጉራዊ ነው፣ ዓለማዊ ነው። ስለዚህ እናንተም ይመለከታችኋል። ስለዚህ ራሳችሁን ድርሻ ተጫወቱ። ወሳኞች እኛ ነን፣ ሀገር ውስጥ ያለ ነው ሁሉ ህዝቦች፣ ብሔር ብሔረሰቦች ነን። ሀሳብ ማራመድ ብቻ ሳይሆን በዲፕሎማሲው መስክም እንዲያውቁ ውጊያው አያስፈልግም እያል ወደ ውጊያ ከተገባ ግን ሙሉ ኃላፊነት የሚወስዱት አሁንም የሁለቱ መንግስታት መሪዎች ናቸው። በቅንጅት የሚሰራ ነው። ኢትዮጵያ ህዝብ ማወቅ አለበት። ይሄኛው ትግራይን ለመቀጥቀጥ ከውጭ ኃይል ተባብሮ የሚሰራ መንግስት ትግራይ ግን እኛ ተዘጋጅተናል። አይ በዱላ ነው መቀጠቀጣቸው። መንበርከክ እችላለሁ ብሎ የሚመጣ ካለ እኛ እንገጥማለን። እንደ ህዝብ የሚሊሻ የልዩ ኃይል አይደለም፣ የህዝብ ውጊያ ነው። ይህን አውቀው ነው መምጣት ያለበት። ማንኛውም ኃይል የፈለገ መሳሪያ የፈለገ እንትን ቢኖረው ሊያሸንፈን አይችልም። ለዓላማችን ነው የቆምነው። ይህንን ደፍራለሁ ያለ እኛ መስዋዕት እንከፍላለን ለዓላማችን ብለን ማሸነፋችን ደግሞ አይቀርም። ይሄ የታወቀ ነው፣ ድሮም የታወቀ ነው፣ አሁንም የታወቀ ነው። የፈለግነው መስዋዕት ከፍለን የፈለገው መስዋዕት የሚጠይቀውን ችግር ተቋቁመን ከየትም አቅጣጫ የሚመጣውን ገጥመን ማሸነፍ እንችላለን። 10 ጊዜ እያልን ያሉ አያስፈልግም። የአምባገነን ስራ ብቻ ነው ይሄ ውጊያ። የሀገሪቱ ቀጣይ እድገት የሚፈልግ ዲሞክራሲያዊ ነኝ የሚል ይሄ ሊያደርገው አይችልም። አገሪቷ ትበተን የሚል ኃይል ብቻ ነው። ወደዚህ ከገባን መበተን አይቀርም፣ ወደ ውጊያ ከገባን አይቀርም። ስለዚህ የከፋ ጉዳት እንዳይደርስ እኛም በበኩላችን ጥረት እናደርጋለን፣ ጥረትም እያደረግን ነው። ይሄ ጥረት አሁን የማደርገውም የእሱ አካል ነው። አደጋ እየመጣ ነው፣ ፊት ለፊታችን አለ፣ የቅርብ ፊት ለፊታችን አለ። ይሄ ነገር እንዲቀር ሁላችንም ጥረት እናደርጋለን።